በ2048 የምንኖርባት ምድር በሰዎች ቁጥር መጨመር ምክንያት ውስጥ ያሉት የተፈጥሮ ሀብቶች በሙሉ ይቀንሳሉ። መንግስትም የተለያዩ ሙከራዎች የተደረጉባቸውን 14 ኃይል ያላቸውን ሰዎች ለመላክ ይዘጋጃል። ሀሳባቸውም ሰውን ወደ ሌላ ፕላኔት ማስተላለፍ ነበር። ከዚያም የተመረጡት ሰዎች ከነቤተሰቦቻቸው በመሆን ወደ ጥሩ ቤት እንዲወሰዱ ይደረጋል። የቀድሞ ፓይለት የሆነው ሪከም ከነዚሁ እጩዎች መካከል ሲሆን አቢጌል ከተባለችው ሚስቱ ጋርም አብሮ ይገኛል። እሷም ዶክተር ስትሆን ልጃቸውም ሉካስ ይባላል። ይህንን ስራ ከሚሰሩት ዋነኞቹ ሰዎች መካከል ኮሊን ውድ የሚባለው ሰው አንደኛው ነው። ከሪክ ጋርም በአየር ኃይል ውስጥ ይሰሩ ስለነበሩ ሪክ ይህንን ነገር እንደሚያሳካ ትልቅ ተስፋ አለው። ሪክና አቢጌል ይህንን ነገር የሚያደርጉት ልጃቸው ሉካስ በቀጣዩ ዘመኑ የተሻለ ህይወትን እንዲያገኝ ብለው ነው። ነገር ግን አቢጌል ለኮሊን ውድ የሪክ ጤና አደጋ ላይ እንዳይገባ በሚል ፍርሃቷን ትነግረዋለች። ኮሊን ውድም ይህን ነገር እንደሚከሰትና ነገር ግን ያንም ማስቀረት የምትችለው ሪክን በስትክክሉ ስትንከባከበው እንደሆነ ይነግራታል። ፈልገው የመጡት 14ቱ ሰዎች ከተሰበሰቡ በኋላ ኮሊን ውድ የመጀመሪያ ስብሰባቸውን ያደርግላቸዋል። ከዚህ ከጠፋችው ምድርም ወደ ሌላኛው ዓለም ለማለፍ ይሄ ሰዎችን የማጠንከር አንዱ ሙከራቸው እንደሆነም ይነግራቸዋል። ነገር ግን በቀጣዩ ፕላኔት ላይ ልክ እንደዚህ ምድር ጥራት ያለው ውሃ አይገኝም። ብዙ ናይትሮጅንም ስላለበት ማንኛውም ሰው መዋኘት እንደማይችል ይናገራል። ለመኖር ራሱ በጣም ቀዝቃዛ ነው። ስለዚህም ቦታውን ከማስተካከል ይልቅ የሰዎችን አካል ለፕላኔቱ እንዲመች አድርጎ ማስተካከልም መርጠዋል። ከመካከላቸው አንዱ ሰውነታቸው ይህን መድኃኒት ይቃወም ወይስ ሳይቃወም እንዴት ማወቅ እንችላለን ብሎ ይጠይቃል። ኮሊን ውድም የተረጋገጠ መድኃኒት እንደሆነና ነገር ግን ይሄ ማለት ደግሞ ሁሉም ሰው መትረፍ ይችላል ማለት እንዳልሆነ ይነግረዋል። በጎ ፈቃደኞቹ ተጨማሪ ጥያቄዎችን ማንሳት ይጀምራሉ። በዛን ሰዓትም ሪክ ሁሉም ዝም እንዲሉና የማይፈልጉ ከሆነ እንዲወጡ ይነግራቸዋል። ነገር ግን ሁሉም ጠንካራና ከየሀገራቸውም ተመርጦ የመጡ ሰዎች ናቸው። ከስብሰባቸውም በኋላ በሳይንስ ማዕከሉ ውስጥ መዟዟር የሚችሉበትን መታወቂያ ይሰጣቸዋል። ዶክተር ፍሬያም ለሪክ ስለ መድኃኒቱ መናገር ትጀምራለች። ነገር ግን ሪክ ከማዕከሉ የተረዳው በጣም ትንሿን ክፍል ብቻ ነበረ። ከዚያን ጊዜ ጀምሮም የሪክ ቤተሰብ የተለየ አይነት አኗኗር መኖር ይጀምራሉ። ሉካስም ትምህርት ቤት በሄደበት ሰዓት አቢጌል ደግሞ ቤቱን ትቆጣጠራለች። ሲፈቀድላትም ወደ ሪክ በመሄድ አብረው ታሳልፋለች። ሁሉም በጎ ፈቃደኞችም በፈጣኑ ሁኔታ ጓደኛሞች ይሆናሉ። ከማዕከሉ ውጪም አብረው ይዝናናሉ። በየጊዜውም እየተገናኙ ጊዜያቸውን ያሳልፋሉ። ከነዚህ ጊዜዎች መካከል በአንዱም ጊዜ የሚያወሩት ነገር ወደ ጨለማ ይለወጣል። ከመካከላቸው አንዱም ለሁለት ዓመት ያህል በታይታን ከቆዩ በኋላ እንዲመለሱ አይፈቀድላቸው እንደሆነ ጥርጣሬውን ይናገራል። በመጨረሻ በሚገናኙበት ቀን ላይ ይሄ የመጨረሻ ጊዜያችን ነው ብሎ ስላሰቡ አልኮል የተቀላቀለበት ድግስን ያደርጋሉ። ማታ ላይም አቢጌል በጠጣችው መጠጥ ምክንያት ስካር ውስጥ ትገባለች። ስለዚህም ሪክ ወደ ክፍሏ ይዘት ይሄዳል። ነገር ግን በመጨረሻ ማሳል ሲጀምር የወደቀች እሷ ሳትሆን እሱ ነበረ። መተንፈስን በሚያቅተው ሰዓት አቢጌል እሱን ለማንሳት ትሞክራለች። በዛን ሰዓትም ትልቅ ትኩሳት ውስጥ እንዳለ ትገነዝባለች። ወደ መኝታ ክፍሉን በመውሰድ መድኃኒት ሰጥተው እንዲተኛ ታደርገዋለች። ማታውንም እንደዚያ ያሳልፋሉ። ከቀናት በኋላ ኮሊን ውድ እሱና ሳይንቲስቶቹ የሚሰሩ ስራ እየተሻሻለ መምጣቱን ይገነዘባል። ይህም ትልቁ ሙከራ ለማድረግ ጊዜው እንደሆነ ያሳየዋል። ከዚያም ቡድኖቹ በውሃ ውስጥ ለረጅም ጊዜ ያክል እንዲቆዩ ይደረጋሉ። ያለ ኦክስጅንም ከ30 ደቂቃ በላይ መቆየት ይችላሉ። በመጨረሻም ሪክና ታሊ ውስጥ ይቀራሉ። በመሃልም እየተፎካከሩ ያሉ ይመስላል። በመጨረሻ ታሊ ትወጣለች። ያስመዘገበችውም 38 ደቂቃ ያክል ነበረ። ነገር ግን ሪክ እዛው መቆየትን ይመርጣል። ይልቁንም ተመችቶት ውስጥ መዋኘትን ይቀጥላል። ነገር ግን እየዋኘ የነበረው የሰው አይነት አወኛኘት ሳይሆን የሻርክ አይነት ስለነበረ እዚያ ያሉት ሳይንቲስቶች በሙሉ ይደነቃሉ። ማታ ላይም በራሱ መዋኛ ገንዳ ለልጁ ሲዋኝ ያሳየዋል። ከዚያም መተኛ ጊዜያቸውም ሲደርስ አብረው ያወራሉ። በመጨረሻም ከሚስቱ ጋር በመዋኛው ገንዳ ውስጥ ያሳልፋሉ። ነገር ግን አቢጌል ከጀርባው ላይ ጥቋቁር ደም ስሮችን ስትመለከት ታቆማለች። ሪክም እንደተፈጠረ ሲጠይቃት ተመልሳ ስታየው ግን እነዛ ጥቁር ነገሮች አልነበሩ። እናም ያንን ለመቀጠልም ትወስናለች። ከቀናት በኋላ በጎ ፈቃደኞቹ የመጀመሪያ ሰርጀሪያቸውን ያደርጋሉ። ከነሱ መካከል የአንዱ ሚስት የሆነችው ራያንም ልጆቿን ከአቢጌል ልጅ ጋር ለማጫወት ታመጣቸዋለች። እዛም ከአቢጌል ጋር ስለ ባሏ ያላትን ጭንቀት በሙሉ ታካፍላታለች። አቢጌልም በጎ ፈቃደኞቹ በህይወታቸው ህዝብን የማዳን ትልቅ ኃላፊነት ተሰጥቷቸው ስለመጡ ይህንን ማድረጋቸው ብቻ በቂ እንደሆነ ነው። ሪክ ሰርጀሪውን ከጨረሰ በኋላ በሰላም ወደ ቤቱ ይመለሳል። ከቤተሰቦቹ ጋርም ጊዜ ማሳለፍን ይቀጥላል። አቢጌልም በመምጣቱ ደስ ብሏታል። ነገር ግን ለዚህ ስራ የተሰጣቸው ማኑዋል እያነበበች በዚህ ሙከራ ምክንያት ሊከሰቱበት የሚችሉትን ችግሮች ታነባለች። ማታ ላይም በምትነቃበት ሰዓት አቢጌል ባሏን ከጎኗ ታጠዋለች። ሪክም በኪችን ቤት ውስጥ ስለሞቀው ራሱ ላይ በረዶን እያደረገ ነበረ። አቢጌልም ለሱ የሚሆንን ብዙ
ውሃን ታዘጋጅለታለች። ሪክም እጃቸውን እዛው በረዶ ውስጥ እንዲያቆዩ አንድ ጨዋታን ያመጣላታል። ሁለቱም ሳህን ውስጥ እጃቸውን ያቆያሉ። ነገር ግን አቢጌል ያቀታትና እጇን ታወጣለች። ቢሆንም ሪክ ግን ቅዝቃዜው እንደማይሰማው በመናገር እጁን በረዶ ውስጥ ለብዙ ያክል ጊዜ ያቆየዋል። በቀጣዩ ጨዋታም አብረው ለመሮጥ ይወጣሉ። የሚያምር እይታ ባለው በአንዱ የተራራ ጫፍ ላይ ቆመው ይመለከታሉ። እነዚህ የተለያዩ ሙከራዎች ይቀጥላሉ። የቀጣዩን ዓለምንም አየር ለመቋቋም ማስክ አርገውም ይሮጣሉ። ለረጅም ጊዜ ያክልም በሚቀዘቅዝ ውሃ ውስጥ መዋኘት ከሙከራዎቹ አንዱ ነበረ። አንዳንድ ቀንም በጎ ፈቃደኞቹ ማድረግ የሚገባቸውን ነገር ማድረግ ያቅታቸውና ይሰንፋሉ። ነገር ግን ታሊ ምንም እንኳን ውሃው ቢቀዘቅዛትም ከሪክ ጋር ለመቆየት ትወስናለች። ሪክም በውሃ ውስጥ እንዴት መቆየት እንደምትችል ያስተምራታል። አንድ ቀን ሙከራዎቹን ከጨረሱ በኋላ በጎ ፈቃደኞቹ ሻወር ይወስዳሉ። በዛን ሰዓትም ሪክ ጸጉሮቹን እያጣ እንደሆነ ይገነዘባል። ሀሊም ይሄ ምልክት እሷ ላይም እየተከሰተ እንደሆነ ትናገራለች። በመጨረሻም ጩኸት ይሰሙና ወደ ክፍሉ ይሄዳሉ። በዛን መሃልም አንዷ ሴት ደም ካፏ እየወጣ ትንቀጠቀጣለች። ዶክተሮቹም እሷን ለማዳን ብለው ሮጦ ይመጣሉ። ቢሆንም በቡድኑ ውስጥ ግን የመጀመሪያ ሞት ነው ብለው ከመመዝገብ ውጪ ያደረጉት ነገር አልነበረም። በቀጣዩ ቀን ቡድኖቹ ይሰባሰቡና ምን እንደተፈጠረ መወያየት ይጀምራሉ። አንዳንዶቹም ልክ እንደሷ እንዳይሞቱ ይፈራሉ። አንዳንዶቹ ግን ይህንን አስበው እንደመጡ ይናገራሉ። ምንም እንኳን ማድረግ ባይኖርባቸውም ይህን ጭንቀታቸውን ግን ለማስወገድ መጠጥ ይጠጣሉ። ራያን ባሏን ዜንን በምታዝናነው ሰዓት የታሊ ባል አንድሪው ደግሞ በኪችን ውስጥ አቢጌልን ያግዛታል። ከታሊ ጋርም እዚህ ቦታ ለመድረስ ምን ያህል እንደተታገሉም ይነግራታል። በዛን ሰዓትም ታሊ ወደ እነሱ ብቅ ትላለች። አንድሪውም ሳህኖቹን ወደ ጠረጴዛው ለማድረስ በሚሄድበት ሰዓት ታሊና አንድሪው በጥሩ ሁኔታ ላይ እንዳልሆኑ ለአቢጌል ትነግራታለች። ከሰዓታት በኋላ አቢጌል እዛ ያሉት በጎ ፈቃደኞች ላይ በሙሉ ጥቁር ደም ስር እየወጣባቸው መሆኑን ትመለከታለች። በድንገትም ከጓሮ ድምፅ ይሰሙና ወደዛ ሮጦ ይሄዳሉ። ዜንም አይምሮ ትክክል ሳይሆን ቀርቶ ራያንን ለማጥቃት እየሞከረ ነበር። እስኪረጋጋ ድረስም እዛ ያሉት ወንዶች በሙሉ ይዘው ያቆዩታል። አቢጌልም ራያንን ይዛት ትሄዳለች። በቀጣዩ ቀን ፍሬያ እዛ ያሉት በጎ ፈቃደኞቹ በሙሉ ልክ እንደ ሞተችው ሴት ወይም ልክ እንደ ዜን አደጋ እንዳይፈጠርባቸው በሚል አዳዲስ መድኃኒቶችን ትሰጣቸዋለች። አቢጌልም መድኃኒቶቹ ከመጠን ያለፉ መሆናቸውን በመገንዘብ ኮሊን ውድን ለማናገር ትወስናለች። ነገር ግን ልታገኘው አልቻለችም። ማታ ላይም ሪክ የበላው ነገር ከደም ጋር በመቀላቀል ይወጣለታል። አቢጌልም በምታጸዳበት ሰዓት እንዲያርፍ ትነግረዋለች። በመሃልም ከደሙ መካከል ጠቅሳ በአንድ ውቃት አስቀምጣለች። በመጨረሻም በሮቹን ለመዘጋጋት በምትሄድበት ሰዓት በቤት ውስጥ የተደበቁ ካሜራዎች መኖራቸውን ትገነዘባለች። የፕሮግራሙ ኃላፊዎችም እነሱን ለ24 ሰዓት ያህል በቀን መመልከት ይችላሉ ማለት ነው። ሪክ ዋና በሚያደርግበት በቀጣዩ ቀን ሰውነቱ ላይ ያለው ቆዳ እየተላጠ መሆኑን ይገነዘባል። ነገር ግን በጣም ይፈራም አይመስልም። ማታ በሚተኙበት ሰዓትም አቢጌል ቆዳው እየተላላጠ መሆኑን ትመለከታለች። ይህም የበለጠ ፍርሃት ውስጥ እንድትገባ ያደርጋታል። በቀጣዩ ቀንም አቢጌል በማይክሮስኮፕ የሪክን ደም ትመለከታለች። ወደ ጥቁርም እየተቀየረ መሆኑን ታያለች። ከቀናት በኋላ በጎ ፈቃደኞቹ ወደ ትልቁ ሰርጀሪም ያመራሉ። ይህም አይን ላይ የሚሰራ ሲሆን ልክ እንደ ድመቶችም አይናቸው እንዲደረግና በጨለማም ውስጥ ማየት እንዲችሉ ያደርጋቸዋል። ሰርጀሪው ካለቀ በኋላም ሪክ አይኖቹን በባንዴጅ አስራቸዋል። እሱንም ለመርዳት ቤተሰቦቹ አብሮት መኖር ነበረባቸው። በአንዱ ቀን ማታም አቢጌል ሪክ አይኑን በሚያመው ሰዓት ሲያቃስት ትሰማዋለች። አይኑም እየደማ ስለነበረ ሌላ ሰርጀሪ እንዲደረግለት ወደ ሆስፒታል ይወስዱታል። አቢጌልም ወደ ኮሊን ውድ በመቅረብ ምን እየተፈጠረ እንደሆነ ትጠይቀዋለች። በውስጡም ችግር እየተፈጠረ መሆኑንና ቤት ውስጥም ካሜራ ማድረጋቸውን እንደምታውቅ ትነግረዋለች። ኮሊን ውድም ካሜራዎቹን እንዳልፈለገና ነገር ግን ለእነሱ ደህንነት ሊጠቅማቸው እንደሚችል ይነግራታል። ሪክም አይኑ ላይ ለተፈጠረበት ችግር ምክንያት ከቀናት በኋላ ደህና እንደሚሆንም ይነግራታል። አቢጌልም ብዙ ያልነገራት ነገር እንዳለ ታምናለች። ነገር ግን እሱ ከመናገር ይልቅ ወደ ቤቷ እንድትመለስ ይነግራታል። አቢጌልም ወደ ቤት በመመለስ ለሪክ የሚሆኑ ልብሶችን ትሰበስባለች። በድንገትም ግን ውጪ ላይ የፖሊስ መኪናን ድምፅ ትሰማለች። ስትወጣም ግን የዜንን ቤት የፖሊስ አካላት በሙሉ መውረራቸውን ትመለከታለች። ወደ ውስጥ እንድትገባ አልተፈቀደላትም። ነገር ግን ውጪ ላይ ሆና የተፈጠረው ነገር አስከፊ መሆኑን ትመለከታለች። የተፈጠረውም ዜን ራያንን በመስኮቱ ወርውሮ ስለጣላት ነበረ። ይህም ወዲያውኑ እንድትሞት አድርጓታል። ወታደሮቹም ወደ ቤት ውስጥ በመግባት ዜን ላይ ተኩስበታል። ይህም እንዲሞት ያደርገዋል። በቀጣይ አቢጌል ሪክ ወዳለበት ክፍል ትሄዳለች። እዛም ተጨማሪ ፖሊሶች መምጣታቸውንም ትመለከታለች። ኮሊን ውድም በሌላ ስራዎች ተጠምዶ ስለነበረ ይህንን እድል የሪክን መታወቂያ ለመውሰድ ትጠቀመዋለች። ወታደሮቹንም ካለፈች በኋላ ኮሊን ውድ በሚያጠናበት ወደ አንደኛው ክፍል ትሄዳለች። እዛም ውስጥ ሳለች በጎ ፈቃደኞቹ በሙሉ ዲኤንኤያቸው ከእንስሳ ዲኤንኤ ጋር እንዲዳቀል እንደተደረገ ትመለከታለች። ይህንንም ኮሊን ውድ ሆሞ ታይታኒየስ ብሎ ይጠራዋል። በቀጣይ ኮሊን ውድ ከኮሎኔል ሳላኖ እና ከናሳ ከመጡ ሰዎች ጋር ስብሰባን ያደርጋል። ስብሰባቸውም ይህንን ሙከራ የማቆየ
የመቆየትና የመዝጋት ውሳኔ ላይ ነበር። ያቀዱት ነገርን በመቀየር ወደ ሌላኛው ዓለም ከመሄድ ይልቅ ቦታውን ወደ ወንጀለኞች ቦታ እንዲቀየር አድርጎታል። እሱ እንዲሰራ ከሚደረግበት አካባቢ ይህንን ሙከራቸውን ለቀው ወደ ሌላ አካባቢ እንዲሄዱ ያምናል። ነገር ግን የመከላከያ ሚኒስትሩ ይህንን ነገር ስላልፈቀዱ ይህንን ማድረግ አይችልም። ከስብሰባው በኋላም ፍሬየር ወደ ኮሊን ሁድ በመምጣት ይህንን ነገር ማቆም እንዳለባቸው ትነግረዋለች። ነገር ግን ችላ በማለት ይተዋታል። በቀጣይም ሪክ ወደ ቤት ከተመለሰ በኋላ ሪክ ያለበት የአይን ሁኔታው ከአራት ሰዓት በኋላ እንደሚስተካከልና በዚህን ጭንቅላት ላይም በስህተት በተደረገ የመድኃኒት ብዛት ያ እንደተፈጠረ ይነግረዋል። ነገር ግን አዲሱ ሰርጀሪ ይህንን ነገር በሙሉ ማስተካከል እንደሚችል ያምናል። አቢጌልም በዛን ሰዓት ንዴት ውስጥ በመግባት እውነቱን ለማወቅ የተለያዩ ጥያቄዎችን ጠይቀዋለች። በዛን ሰዓትም ኮሊን ውድ ለበጎ ፈቃደኞቹ የተሰጠው ዲኤንኤ የእንስሳት ዲኤንኤ እንደሆነ ይነግራታል። የአቢጌልንም ፍርሃት ውስጥ ግምት ውስጥ በማስገባት ይህ ችግር ሊያመጣ የሚችል ነገር እንደሆነና ነገር ግን እዚህ ነገር ውስጥ አምኖ እንደገቡ ይነግራታል። ሪክም ከዚህ በኋላ ለመትረፍ ድጋሚ ሌላ ሰርጀሪ ውስጥ ማለፍ አለበት። አቢጌልም ይህንን መስማት ያናድዳትና ከሚያወሩበት ተነስታ ትሄዳለች። ከቀናት በኋላ ሪክ አይኖቹ ላይ ታስረውበት የነበሩትን ባንዴጆች ይፈታል። አይኑም ትክክለኛ ሁኔታ ላይ እንዳለ በመገንዘብ ጸጉሩንም መመለጡ ስለማይቀር ራሱን ይላቸዋል። ሌሊቱም ሲመጣ ውሃ ውስጥ ተቀምጦ በጨለማ ነገሮችን በሙሉ መመልከት እንደሚችል ይገነዘባል። ወደ ኮሊን ውድም በመደወል የተሰሩበት ነገሮች በሙሉ እየተሳኩ እንደሆነ ይነግረዋል። ቤተሰቦቻቸው ቤት ውስጥ በሚሆንበት ጊዜ በጎ ፈቃደኞቹም ሌላ ሰርጀሪ እንዲደረግባቸው ወደ ሆስፒታል ይወሰዳሉ። ነገር ግን ሰርጀሪው ከባድ ስለነበረ ከመካከላቸው ብዙዎች ይሞታሉ። በመጨረሻም በህይወት የቀሩት ሪክና ታሊ ብቻ ነበሩ። በቀጣዩ ቀን አንድሪው፣ አቢጌል እና ሉካስ ሪክና ታሊን ለማግኘት ይመጣሉ። በዛን ሰዓትም ሙሉ ዩታቸው የማይታወቅ አይነት ሰው መሆናቸውን ይገነዘባሉ። የሚገናኙትም ሰዎች መስማት በማይችሉት ፍሪኩዌንሲ ኃይል ነው። ሪክም በሚያለያያቸው መስታወት ላይ እጁን ሲዘረጋ አቢጌል እንድታለቅስ ያደርጋታል። ኮሊን ውድም ሪክ የነበረውን ቀለበትም ሲሰጣት ማልቀሷን የበለጠ ትቀጥላለች። ከጥቂት ቀናት በኋላ ታሊና ሪክ ይህንን ዓለም ለቀው ወደ ሌላ ፕላኔት የሚሄዱ ይሆናሉ። ነገር ግን በቅርቡ ደግሞ ቤት ውስጥ እንዲቆዩ ተደርገዋል። ሪክም የሰዎችን ልብስ መልበስ ያስቸግረዋል። በዛን ሰዓትም አቢጌል ትረዳዋለች። በድንገትም በዛን ሰዓት ሳያውቅ ይመታታል። ሊያረጋጋትም በሚፈልግ ሰዓት ግን በፍርሃት ትጮኋለች። እንዳይጎዳትም የበለጠ የፈራችው ትመስላለች። ሪክም ብዙ ጊዜውን በውሃ ውስጥ ያሳልፋል። ቤት ውስጥ ከመሆንም የተለየ ምቾት የሚሰማው እዛው ነው። አንድ ቀን ማታ ላይም ሉካስን ካስተኛችሁ በኋላ አቢጌል ወደ ውጭ ስትመለከት ታሊ በጓሮ በኩል እጇ ደም በደም ሆኖ ስትመለስ ትመለከታታለች። ሪክም በዚህ የተደናገጠ ሳይመስል ወደ ታሊ ይሄዳል። ከእጃቸው ውስጥም በሚወጣ ነገር የሚግባቡ ይመስላሉ። በዛን ሰዓትም ፖሊሶች ይመጡና አንድሪው በሻወር ቤት ውስጥ እንደሞተ ይገነዘባሉ። ወደ አቢጌል ቤትም ይመጣሉ። እሷም ከሉካስ ጋር ወደ ላይኛው ክፍል ሄዳ እንድትደበቅ ያደርጋታል። ፖሊሶቹም በማደንዘዣ ታሊ ላይ ይተኩሳሉ። እሷንም ለማደንዘዝ ደጋግሞ ይተኩሱባታል። ነገር ግን በሚጠጓት ሰዓት ታሊ ራሷን እንዳልሳተችና መግደልም እንደምትችል ታሳያቸዋለች። ሌሎቹ ግን ጥይትን በመተኮስ እዛው እንድትሞት ያደርጓታል። በቀጣይም ፖሊሶቹ ሪክንም ለመያዝ ይሞክራሉ። እሱም ግን በአዲሱ ኃይሉ ከነሱ ጋር ድብድብ ውስጥ ይገባል። ውሃ ውስጥም የመጨረሻዎቹን ወታደሮች ይከታቸዋል። ነገር ግን አቢጌልም የሚደረገውን ትመለከትና እንዲያቆም እየጮች ትነግረዋለች። ነገር ግን ቆይቶ ነበረ ልታስቆሙ ያለችውንም ነገር አድርጓል። ስለዚህም ሮጦ ከዛ ሲያመልጥ ኮሎኔል ሶላኖ ደግሞ ወደዛ ይመጣል። ሪክንም ፍለጋ ሁሉንም ወታደሮች ያሰማራል። ኮሊን ውድም ሙከራው ብዙ ወጪ የወጣበት ስለሆነ እሱን መግደል እንደማያዋጣ ይነግረዋል። ቢሆንም ግን ሊሰማው ፈቃደኛ አልነበረም። አቢጌልና ሉካስ ለራሳቸው ደህንነት ሲባል ወደ ማዕከል ውስጥ እንዲገቡ ይደረጋል። አቢጌል ግን ሪክ ይሄድበታል ብላ ያሰበችውን ቦታ ለማግኘት ከዛ ወጥታ ትሄዳለች። ማንም እንዳልተከተላት ካረጋገጠች በኋላም በመጨረሻም ሪክን በዛ ቦታ ላይ ታገኘዋለች። ከዚያም እሱን እንደማትፈራውም ለማስመልከት እጇንም ትዘረጋለታለች። የሪክንም እጆች ከነካች በኋላ በመጨረሻም ትስመዋለች። በዛን ሰዓትም የጠላት ሄሊኮፕተር በቦታው ይደርሳል። ሁለቱንም ባሉበት ይዟቸዋል። አቢጌል በመጨረሻ በምትነቃበት ሰዓት በማዕከሉ ውስጥ ራሷን ታገኘዋለች። ኮሊን ውድም ይህንን ነገር ያደረጉት ለራሷ ደህንነት እንደሆነ ይነግራታል። መንግስትም ይህንን ሙከራ ሊያቋርጥ ስለሆነ ሪክን ወደ ታይታን ቶሎ መላክ እንዳለባቸው ያስረዳታል። ምክንያቱም የዚህ ዓለም አየር አይምሯቸው እንዲቃወስ አድርጎታል። ነገር ግን እነሱንም ሊገላቸው ስለሚችል በግዴታ እንዲሄድ ማድረግ አይችሉም። ስለዚህም አቢጌል ሪክን እንዲሄድ ማሳመን ነበረባት። ሪክንም እንድታይ በምትሄድበት ሰዓት በመስታወት ውስጥ እየተጠበቀ ነበረ። ከዚያም ኮሊን ውድ አቢጌል ለሪክ አይምሮ ውስጥ ያለውን ትውስታ በሙ
በሙሉ እንዲረሳ የሚያደርገው መድኃኒት እንድትሰጡ ይነግራታል። አቢጌልም ይህንን ባትፈልገም ኮሊን ውድ ግን ይህንን የማድረግ አንደኛው መንገድ ቢኖር ይሄ ብቻ እንደሆነ ይነግራታል። ወታደሩ መድኃኒቱን ይሰጣታል። አቢጌልም እንዲያነሳ በሚል የወደቀባት አስመስላ ትጥለዋለች። ከዚያም ወደ መስታወት ውስጥ በመግባት ሪህን ከተመለከተችው በኋላ ያንን ነገር ትወገዋለች። ይህም ራሱን እንዲስት ያደርገዋል። እሷም ከወጣች በኋላ ግን ወታደሮቹ ለማጣራት ይገባሉ። ነገር ግን ሪክ እያስመሰለ ነበር እንጂ ራሱን አልሳተም ነበር። ስለዚህም ሰውየውን ይገለዋል። ኩሊን ውድም ያንን በሚያጣራበት ሰዓት የሰጠችው ሌላ መድኃኒት እንደሆነ ይገነዘባል። ወታደሮቹ መሳሪያን ይተኩሳሉ። ነገር ግን ሪክ ማየት ወደሚችልበት ወደ ጨለማው ያመራል። አቢጌልም ሉከስና ፍሬየርን በመያዝ ወደ ሌላኛው መውጫ ታመራለች። እዛም በቁስል ላይ የሚገኘውን ሪክን ያገኙታል። ሉከስና አቢጌልም እሱን እንደማይፈሩት ለማሳየት ያክፉታል። ፍሬየርም መድኃኒት መፈለግ ትጀምራለች። ነገር ግን በዛን ሰዓት ድንገት ወታደሮቹ ይደርሳሉ። ኮሊን ውድም ሪክን እንዲርቁት ሴቶቹን ይጠይቃቸዋል። ነገር ግን አቢጌል ፍቃደኛ አልነበረችም። በመናደድም ወታደሮቹ እሷ ላይ እንዲተኩሱባት ይናገራል። ነገር ግን ሶላኖ በተቃራኒው በመቆም ምንም ያልታጠቁና ንጹህ በሆኑ ሴቶች ላይ መተኮስ እንደሌለባቸው ይናገራል። ስለዚህም የራሱን ሽጉጥ ኮሊን ውድ ላይ ያነጣጥራል። ሁሉም ወታደሮችም እሱን በመከተል ኮሊን ውድ ላይ ያነጣጥራሉ። በመጨረሻም ኮሊን ውድ ሲታሰር አቢጌል ባሏን ታቅፈዋለች። በዛን ሰዓትም እሷን ያስታውሳታል። ከዚያም አቢጌል በታይታን ፕሮጀክት ላይ ድጋሚ ጥናቷን ትቀጥላለች። ትክክለኛ መንገዶችንም በመጠቀም ዓለምን ለማዳን ትቀጥላለች። በመጨረሻም ሪክ ወደ ታይታን ይላካል። እዛም አዲሱ ሰውነቱ መብረር እንዲችል እንዳደረገው እንመለከታለን። ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ። ዲስ ነሽ ወይ ዳር ሰላም ታየ ታየ ሁሉም ታየ እንዳንቻለ ከየታለ ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍጥርሽ እማኝ የለ ወይም ዳኛ ከሷ ነው ወይ ወይስ ከኛ ሆነን ቀረን ህመምተኛ